ዛሬ ወደ ፓርክ ብቻ ሳይሆን ወደ ቀደመ ዘመን እንሄዳለን። ወንዝ ሆነ ከወንዝ ጋር እንፈሳለን። እዚያ ለመድረስ ከአዲስ አበባ ተነስተን 215 ኪሎ ሜትር ምስራቁን እንጓዛለን። በዚህ ጉዟችን መዳረሻችን እየቀረበ ሲመጣ ቀልብን የሚሰርቅ አንድ ስፍራ አለ። ወደዚያ ደርሰን ጥቂት ሰዓታትን ማሳለፍ ዋጋ አለው። በአዋሽ ተፋሰስ ከሚገኙ ሐይቆች መካከል አንዱ ነው በሰቃ ሐይቅ። ሕይወቱን በተቃርኖ ይቃኝ የሚመስል ተፈጥሮ። ባለፉት 3 አስርት ዓመታት ጊዜ ውስጥ በታላቁ ስምጥ ሸለቆ ሐይቆች ውስጥ የሚገኙ ሐይቆች የውሃ መጠናቸው እየቀነሰ ሲመጣ በሰቃ ከነበረበት የ2.5 ስኩዌር ኪሎ ሜትር ይዞታው ወደ 40 ስኩዌር ኪሎ ሜትር ተለጥጧል። ባለፉት 3 አስርት ዓመታት ውስጥ በከፍተኛ መጠን እየጨመረና የአይወን ንጥረ ነገር ክምችቱ እየበዛ የመጣ ሐይቅ ነው። ከነበረበት ይዞታ እየሰፋ በመምጣቱ በመተሐራ ከተማ ላይ አንጻራዊ ለውጥ እንዲመጣ አስገድዷል። ቀድሞ የነበረ መንገድ እንዲለወጥ ምክንያት ሆኗል። የአካባቢው ነዋሪዎች ምንም እንኳን ለበሰቃ ሕይወት አልባነት ያላቸው እይታ ከፍ ያለ ቢሆንም በሰቃ አሁንም ሕይወት አለው። ለዚህ ማሳያ የሚሆኑ አዕዋፍ በውሃው ዳርቻ ከበው ይታያሉ። ሸመላ፣ ሳቢሳ፣ የግብፅ ዝይ እንዲሁም የተለያዩ የኩልሊት ዝርያዎች ይገኙበታል። በሐይቁ ተፈጥሯዊ ይዘት መዛባት ምክንያት ለምግብነት የሚውል ባይሆንም ዓሣ ይራባበታል። ይህም ዓሣን ለምግብነት ለሚያውሉ የአዕዋፍ ዝርያዎች መዳረሻ አድርጎታል። አባኮዳና የአፍሪካ ዓሣ አጥማጅ ንስር ሲያንዣብቡ እና ግዳያቸውን ሲጥሉ የሚታየው ትርኢት ሐይቁን ከሕይወታዊ ትዕይንት አይለየውም። በሰቃ ለተለየ አገልግሎት የሚውል ሐይቅ ባይሆንም በአንድም በሌላም መንገድ ግን ይዘቱን ጠብቆ ለመዝናኛነት የሚውል ሐይቅ ነው። አሁን በአዋሽ ብሔራዊ ፓርክ ዋና መግቢያ ላይ እንገኛለን። በአዕዋፍ የተሞላ ሰማይ፣ በድምፃቸው የተዋጀ ምድር፣ በበረሃ ዋዕይ መልካም ውበትን የደረበ ተፈጥሮ። አዋሽ ብሔራዊ ፓርክ በኢትዮጵያ ከሚገኙ ብሔራዊ ፓርኮች ውስጥ 5 ያህሉ በታላቁ ስምጥ ሸለቆ ውስጥ ይገኛሉ። አዋሽም በታላቁ ስምጥ ሸለቆ ሰፊ ክፍል ውስጥ ተንሰራፍቶ ያለ በግራር ዛፍ ያጌጠ ፓርክ ነው። ኢትዮጵያ ፓርክ ስለመከለል ስታስብ ቀዳሚ እይታዋ ካረፈባቸው ቦታዎች ውስጥ አንዱ ነው። በአዋሽ ወንዝ ህልውና
አዋሽ ብሔራዊ ፓርክ የምስራቅ አፍሪካ ወካይ ጌጥ የሆነውን ሳላን ጨምሮ 81 አጥቢ የዱር እንስሳትን በውስጡ ይዟል። አራት 453 አዕዋፋት፣ 43 የጀርባ አጥንት የሌላቸው እንስሳት ከአዋሽ ሸለቆ እስከ ፈንታሌ ተራራ ድረስ ተሰራጭተው ይታያሉ። 591 ስኩዌር ኪሎ ሜትር ስፋት ያለው ይህ ፓርክ ከባህር ወለል በላይ በ1000 ሜትር አማካይ ከፍታ ላይ ተንጣሏል። ደረቃማና ከፊል ደረቃማ የሆነው ይህ ፓርክ 620 ሚሊ ሊትር አማካይ የዝናብ መጠን በዓመት የሚያገኝ ሲሆን ዓመታዊ አማካይ የሙቀት መጠኑ 34 ዲግሪ ሴንቲግሬድ ይደርሳል። ዋናውን የፓርኩን መግቢያ ከረገጡ ጊዜ ጀምሮ በሚያደርጉት እንቅስቃሴ ከቅርብ ርቀት ሳላ፣ የሰመሪን የሚዳ ፍየል፣ ከርከሮ፣ አምባራይሌና ኢንሹን መመልከት ይቻላል። በምሽትና አልፎ አልፎ በቀን አንበሳ፣ አቦ ሸማኔና ነብር ይታያሉ። ኢላላ ሳላ በአዋሽ ብሔራዊ ፓርክ መካከለኛ ክፍል የሚገኝ በደረቅ መሰል ሳርና አልፎ አልፎ በበቀሉ የግራር ዛፎች የተዋበ በሳላዎች የተሞላ ሜዳ። ሳላና አዋሽ፣ ሳላና የኢላላ ሳላ ሜዳ የማይነጣጠሉ መንትያ ተፈጥሮዎች። ሳላ በረዣዥም ቅልጥሞቹና በሰፋፊ ሸሆናዎቹ ረጅነት በደረቅ ወቅት በርካታ ኪሎ ሜትሮችን በማቋረጥ ሕልውናውን ያቆያል። በምስራቅ አፍሪካ ለረጅም ዘመናት የዘለቀ የሕልውናው ምስጢር ይህ ነው። ከአዋሽ ጋር በጠለቀ መስተጋብር በተሳሰረ ሕልውና ዘመናትን ተሻግረዋል። አዋሽ ያለ ሳላ ሕይወት አልባ ነው። ሳላም ከአዋሽ ወዲያ የራቀ መዳረሻ ያለው አይመስልም። ኢላላ ሳላ በሳላ የተሞላ የፓርኩ አንጻራዊ ገላጣማ ቦታ ነው። ሳላዎች ሳር በል ሲሆኑ በቁጥቋጦዎች የተሞሉ አካባቢዎች እምብዛም አይመቿቸውም። እጅግ የሚያቃጥል የተባለ ፀሐይ ወጥቶ ሳላዎች በግላጣው ሜዳማ ስፍራ ላይ ናቸው። ሽቅብ የቀሰሩት ቀንዳቸው ጥላ እንደሆነ ሁሉ ወንዶቹ ሳላዎች ከ115 እስከ 125 ሳንቲሜትር ቁመት ሲኖራቸው እስከ 176 ኪሎ ግራም አማካይ ክብደት ይኖራቸዋል። አልፎ አልፎም እስከ 200 ኪሎ ግራም ሊመዝኑ ይችላሉ። በወንዶቹና በሴቶቹ መካከል ያለው የአካል መጠን ልዩነት የጎላ አይደለም። ሴቶቹ እስከ 188 ኪሎ ግራም አማካይ ክብደት አላቸው። ሁለቱም እስከ 120 ሴንቲሜትር ወደ ኋላ ያጋደሉ ቀንዶች አሏቸው። የቀንዶቻቸው ርዝማኔ ከመሬት እስከ ትከሻዎቻቸው ያላቸውን ቁመት ይስተካከላል። ሳላ
የምስራቅ አፍሪካ ሳራማ ሜዳዎች መንፈስ የኢላላ ሳላ ከራማ ነው። እምቅ አቅም፣ ጥንካሬና ብርታት ሳላን ይገልጹታል። የትኛውም ባለሸሆና ሳር በል ሊኖር በማይችልበት ውሃ አጥ ጠፍ መሬት እና በረሃማ ስፍራ የመኖር ብቃት አለው። ይህንንም የሚያደርጉት ሳላዎች አብዛኛውን ጊዜ ፀሐይ ከመውጣቷ በፊት ወደ ግጦሽ በመሰማራት እርጥበት ያዘሉ ሳሮችን በመጋጥ ሽንታቸውን በመቆጠብ የአካላቸውን ሙቀት ከመደበኛው በላይ ከፍ እንዲል በማድረግ ከአካላቸው የሚወጣውን እርጥበት በማመቅ እና በሌሎችም ተፈጥሯዊ ችሎታዎቻቸው በመቋቋም ነው። ሳላዎች የበረሃ ኑሮ ልምዳቸው እንደ ሌሎች የበረሃ ሳር በል እንስሳት ርቀት ተጉዘው አንድ ጊዜ የሚያገኙትን ውሃ በብዛት በመጠጣት አይደለም። እንዲያውም በአማካይ 100 ኪሎ ግራም የሚመዝን ሳላ በቀን የሚፈልገው 3 ሊትር ውሃ ብቻ ነው። ማህበራዊ አደረጃጀታቸው ዘላን፣ ቡድናዊና የተደባለቁ መንጋዎች ያሉበት ሲሆን አልፎ አልፎም ገለልተኞች ይታያሉ። በአንድ ቡድን ውስጥ ሴቶች፣ ወንዶች፣ ጥጆችና ኮርማዎች በአብሮነት ይኖራሉ። ይህ ማህበራዊ ትስስራቸው በረሃማ ቦታዎችን ተቋቁመው በጋራ እንዲዘልቁ ያስችላቸዋል። በአፍሪካ ቀንድ የሚኖሩት ሳላዎች በተለያዩ ፓርኮች ውስጥ ቢገኙም አንድ አይነት ተፈጥሯዊ አኗኗርን ይከተላሉ። በቡድንም ውስጥ ሆነ በአንድ ቀጠና የሚኖሩ ሳላዎች በአካላዊ እንቅስቃሴ፣ በራስ ንቅናቄ እና ጆሮዎቻቸውን በመቀሰር ምልክት በመስጠት ተግባቦት ይፈጥራሉ። ኮረብታማ ቦታ ላይ በመውጣት አካባቢያቸውን ይቃኛሉ። በዚህ ሐሩር ሰማይ ላይ በርካታ አዕዋፋት ይበራሉ። አዋሽ ድንቅ የአዕዋፍ መዳረሻ ነው። የደረቀ ሳር መልክ ያላቸው ባለረዣዥም እግረ ግዙፍ አዕዋፍ የአረብ ኩርኩሜ ወፍ እንደ ጸሐፊዋ ወፍ ሁሉ በዚህ ሜዳ በፓርኩ ሲዘዋወሩ የሚገኙና መስኩን የሚያደምቁ የአዕዋፍ ዝርያዎች ናቸው። የአረብ ኩርኩሜ ከፊል ደረቅ ሳራማና ገላጣ በሆነ ቦታ ላይ የምትኖር ወፍ ስትሆን የአዋሽ ፓርክም እጅግ ምቹ መዳረሻዋ ነው። በዚህ ሳራማ ስፍራ በንቃት እየተዘዋወረች ፌንጣ፣ አንበጣ እና ጢንዚዛ በመልቀም ትመገባለች። በአዋሽ ፓርክ እንደ አረብ ኩርኩሜ ሁሉ ሌሎች መሰል የኩርኩሜ ዘር አዕዋፋት በብዛት ይገኛሉ።
በአዋሽ ወንዝ ህልውና ሕይወት የዘራ አዋሽ ፓርክ ብቻ አይደለም። አዋሽ በፈሰሰበት ሁሉ ሕይወት አለ። የአዋሽ ተፈጥሮ የወንዝነት ተፈጥሮ ብቻ አይደለም። ሸለቆ ሰንጥቆ የሚሄድ ቁልቁለቱን እያስገመገመ የሚወርድ ፏፏቴ፣ መስክን የሚያለመልም ወንዝ ብቻ አይደለም። አዋሽ ጥበብም ነው፣ የተፈጥሮ ስንክን። የአዋሽ ወንዝ በፓርኩ ምዕራባዊ ዳርቻ ደቡባዊ ጫፍ ከቶ የአዋሽ ብሔራዊ ፓርክን ዳርቻ በመያዝ ምስራቃዊ ጫፍ አቅጣጫን ተከትሎ ይነጉዳል። በዚህ ፓርኩን በሚያቋርጥበት ስፍራ እጅግ መስህብነት ያላቸው ለዓይን የሚማርኩ ሸለቆችን ምሶ ለጆሮ መሳጭ ዜማን የሚፈጥሩ የውሃና የዓለት ግጭቶች የሚሰሙበት አስደሳች ፏፏቴን ፈጥሮ አረንጓዴ በዛፍ የተሞሉ ስፍራዎችን መስርቶ ሳያቋርጥ ይፈሳል። የአዋሽ ዜማ አሁንም በዚህ ፓርክ ውስጥ በጉልህ ይሰማል። በዚህ ስፍራ በጥዑም ስልተ ምት የተቃኘ ዜማን እያደመጡ ቀንዎን ቃኝተው ሌሊቶን በተመስጦ ለማሳለፍ ከፈለጉ ማረፊያ አያሳስቦትም። አዋሽ ፏፏቴ ሎጅ በፏፏቴው አናት ላይ ይገኛል። በቀን ውሎ የፓርኩን ክፍል ጎብኝተው አስደሳች የመንፈስ እርካታውን ተፈጥሮ በሚዘፍንበት ማረፊያ ሆነው ያጣጥማሉ። አዋሽ በውስጡ ብዙ ሕይወት ይዟል። የፓርኩ የዱር እንስሳት ከግጦሽ በኋላ አዋሽን መጎብኘት ልምዳቸው ነው። ከትሩፋቱ ይቋደሳሉ። አዋሽን መኖሪያ ያደረጉ እንስሳት በብዛት ይገኛሉ። ጉማሬና አዞ ትላልቆቹ የውሃው አካል ነዋሪዎች ናቸው። ከአዋሽ ፏፏቴ ሎጅ ፊት ለፊት ካለው ቁልቁል የሚወርድ ውሃ ዳርቻ ወጥተው ፀሐይ ሲሞቁ የሚታዩት አዞዎች ከሌሎች የናይል አዞ ዝርያዎች አንጻር መጠናቸው አነስተኛ ነው። በባህሪያቸው ግን ቁጡ መሆናቸው ይነገራል። አዋሽ ወንዝ ለበርካታ የአዕዋፍ ዝርያዎች መዳረሻ ነው። የግብፅ ዝይ፣ ባለኩንታት ዝይ፣ የተለያዩ የአሳውመቴ ዝርያዎች፣ የግብፅ ኩልሊትና ሌሎች የኩልሊት ዝርያዎች በስፋት የሚስተዋሉት ናቸው። ሌላኛው የአዋሽ መዳረሻ ሰሜናዊ የፓርኩ ክፍል ሲሆን በዚያም ተፈጥሮ ምቾትን ደርቦ ይገኛል። የአዋሽ ፍልውሃ ይህ ቦታ በተፈጥሯዊ ፍልውሃ ከእንስሳት እስከ አካባቢው ሰው ድረስ በልግስናው ምርኮ የደራ መዳረሻ ነው። በዘንባባ ዛፎች ያሸበረቀ ቀጠናው ዓይንን ምርኮ ይጥል ዘንድ ረድቶታል። በዚህ ስፍራ ዓይን መያዝ ከጀመረበት ሰዓት ጀምሮ ከምድር በሚፍለቀለቁት ፍልውሃዎች ትንፋሽ አካባቢውን ገነትነት ሲዋረሰው አውዱ የጠራቸው የሚመስሉ አዳኝና ታዳኝ የዱር እንስሳት የስፍራው ምርኮኛ ይሆናሉ። የአዋሽ ፍልውሃ ምኞቶ ይህን ሁሉ የሰርክ ትዕይንት በስፍራው ከትመው መመልከት ከሆነ ምኞቶን የሚሞላ መዳረሻ በዚህ ያገኛሉ።
የአዋሽ ፍልውሃ የመንደር መመስረቻ ስፍራ የተመረጡ የድንኳን መትከያ ቦታዎች ተዘጋጅተውለታል። በዚያ ያለ ስጋት ያርፋሉ። እጅግ አስደሳች በሆነ ተፈጥሯዊ ክስተት የተገኘ ድንቅ ስፍራ። በፍልውሃው ሰውነትዎን አፍታተው ዘንተው የሚያርፉበት ቦታ። ከበላይዎ የሚንተገተጉ ሰማይ ሙሉ ከዋክብትን እየተመለከቱ የታላላቅ አዳኝ የዱር እንስሳትንና የጥቃቅን ነፍሳትን ኅብረ ድምፅ እያደመጡ ከትውስታ የማይወጣ ትዝታን ማስቀመጥ ፍላጎትዎ ከሆነ ድንኳንዎን በዚህ ይጥላሉ።